ብዙ አሳፋሪ የፓርላማ ጠቦች እናገኛለን። ዛድረስ ምን አለፋን? እዚቹ ቅርብ ሀገር ኡጋንዳም ካመት በፊት የፕሬዝዳንቱን የስልጣን እድሜ ለማራዘም በተነሳው ጭቅጭቅ የፓርላማ ውሎ የደመቀ የጎዳና ጸብ መስሎ ተጠናቋል። መነሻው ደግ ነበር። ፓርላማው ከ31 አመታት በላይ በስልጣን የቆዩትን ሙሴቪኒን በስልጣን የመቆየት ገደባቸውን ቀይሬ ላስረዝም ሲል መቃወም ከጀርባው ህዝብና ህሊና ካሉበት የፓርላማ አባል የሚጠበቅ ነው። ሙሴቪኒም በጊዜው 73 አመታቸው ነበር። 31 አመታት ቢመሩም በቃኝ ባያል ሆኑም። የኡጋንዳ ህገ መንግስት ደግሞ እድሜው 75 ያለፈው ሰው መሪ መሆን የለበትም ይላል። የሙሴቪኒ ደጋፊዎች ሙሴቪኒ ለቀጣይ ምርጫ እንዲመቻቸው እችን እድሜ እናራዝምላቸው ሲሉ ሐሳቡን የተቃወሙት አይደረግም በማለት ተቃወሙ። ማለት መልካም ግን በኡጋንዳም ፓርላማ እንዳየናቸው የተለያዩ ፓርላማዎች ቃል ሰንፎ ቡጥ ይበረታ። ቀስ በቀስ የተጋጋለው ሙግት ወደ ምት ተለወጠ። ለንግግር ማድረግ የተዘጋጁ የማይክሮፎን መደገፊያ ዘንጎች መፈነካከቻ ሆኑ። ወንበሮች መደባደቢያ። ፓርላማው በጩኸት በለቅሶና ሪታ ተሞላ። ትርምስ ሆነ። የፓርላማ አባላቱ ለህዝባቸው ፍረት ለቀሪው ዓለም የሳቅ ፍሪዳ ጥለውለት አለፉ። የፓርላማ ዓላማው ጸብን በንግግር መቀየር፣ የሐሳብ ልዩነትን ከጡንቻ ርቆ በንግግር መግራት ነበር። ግን ምክንያት ሲሰንፍ ጡንቻ ይበረታል፣ ቃል ሲከስም ቡጢ ይነሳል። ጸብን ያጠፋሉ የተባሉ ሰፈሮች ጸብን ያፈላሉ። ሐሳብ ያፈልቃሉ የተባሉ ጭንቅላቶች ለቴስታ ይውላሉ። የሰው ልጅ በአስተሳሰብ ብዙ ቢጓዝም ዛሬ ድረስ ሐሳብን ለመሸከም ጣር የሆነበት ፍጡር መሆኑን በተለያዩ ድርጊቶች ውስጥ እናያለን። እንነጋገር ብሎ የገነባቸው ተቋማቱን እንደባደብ ብሎ ከደረጃቸው አውርዶ እንዲህ ሲጥላቸው ከማየት በላይ ምስክር አይኖርም። በእኛ ፓርላማ ይሄ እንዲከሰት ባንሻም ቢያንስ ቢያንስ ከእንቅልፉ እንዲነሳ ግን እንመኝለታለን። ሻም ለሁላችን።